የምስራች! እግዚአብሔር አምላክ በቀጠረው ቀጠሮና በብዙዎቻችሁ ጥያቄ መሰረት በጀርመን ፍራንክፈርት ታላቅ ትንቢታዊ ጉብኝት ልናደርግ መሆኑን ስንገልጽ ከልብ በመነጨ ሐሴት ውስጥ ሆነን ነው። ውድ የአኖይንቲንግ ቲቪ ተከታታዮችና አገልግሎታችንን የምትደግፉ ቅዱሳን አጥብቃችሁ እንደጸለያችሁት መጠን የጌቶች ጌታ ጥያቄያችሁን መልሶ እግዚአብሔር አምላክ ለምድራችን ቀብተ ሰጠን ነቢይ ደረሰላቀው በጀርመን ፍራንክፈርት አማየን ሃውስ ዴር ዩገንዳ አዳራሽ ውስጥ ልዩ የሆነ ትንቢታዊ ጉብኝት ሊያደርግ መሆኑን እንገልጻለን። በዚህ ልዩ ፕሮግራም ላይ በአጋንንት ስራት ውስጥ የወደቁ ነጻ ይወጣሉ። በጠና የታመሙ ዘለቂታዊ ፈውስን ይቀዳጃሉ። የጠላት ቀንበር የከበደባቸው ቀንበር ከላያቸው ተሰብሮ ይወድቃል። የጠላትን ማሰራር ይደመሰሳል። ጎረቤቴ ያንቺ ጎረቤት ነች። አሊ ማን ያንቺ አባት ነው? ዝናሽ ማን ነው? ኦኬ አንሺ ጆታቹ እንደውም የሚገርሙ ቤትሽ ላይ እንቁራሪት እየዘለለ ሲገባ ያሉ ወይዘሮ ቀደማ አንቺ የሚገርሙ ነገር ሮብ ቀን በቤትሽ የመጣ ነገር አለ። ከባድ ነገር አራ ላይ ሹአ ምን ነገር ሲተቀራ ያሉ አንቺ ደጋሚ ያስቸግሮሻል። ምክንያቱም ኦ ማይ ጋድ ማይ ጋድ ኢየሱስ የተባረከ ይሁን። አንድ ወንድ ልጅ ያለ አው ከአሜሪካ ነው መጣው። ታምራ ሱሰኛ ሰው እግዚአብሔር አምላክ ዛሬ ታምራት ያረጋል። ሱሰኛ ከላዩ ላይ ተቆላው ከሶስታችሁም ላይ በጎረቤት የተሰራ ድግምት ዛሬ ይመጣል። ስልክንጨታ ያለው በር ላይ ቤቴ ነው መንግስት እዛ ቦታ ላይ እግዚአብሔር አምላክ የተቀበረ በድመት ጭንቅላት የተሰራ ድግምት አለ አለኝ። ይኸውልሽ እግዚአብሔር ዛሬ ካንሰር ከላይሽ ላይ አስቷል። አምላክ መንግስት ያሽጀና እንጂ ያሳት ጂሰስ አንቺ ጥቁር በጥቁር ልብስሽ አካልሽ ተከፍሎ መሬቱ ሲቀበራዩ ምንድነው ሲለኝ ስለ ባሏ ጠይቃታለች። ባልሽ የት ነው ያለው? ባለቤት ሰው ገልብታ ሊያገቡሽ የሚመጡ ሰዎች ሁሉ ካንቺ ጋር ጮኝነት ከጀመሩ በኋላ ይፈርሳል። እቺን እቴ ተመልከቷል። እዚህ ጋር ቆማ የአሜሪካን ሀገር ቪዛ ይዛ ህዝቡ መሃል አያጋቡራ ባል እግዚአብሔር አንቺን ሚሊዮነር ያረጋል። አሜን። ኦ ቢት ተሳብዶ ተፈልጋል። ኦ ዊልቸሩን እየገፋችሁ ዚያምጧል። ዛሬ ጀምሮ ለዘላለም ይሄን ዊልቸር አጣጥፈሽ ለትዝታ አሜን እንድታስቀምጪ አሜን አሜን። ብድግ ብድግ ተራምጪ በቃች። ኢየሱስ ይወድሻል። አሜን። አለቀሰችው። ቃል ኪዳን ምን ይሰማሻል? ደስ አለኝ አለ። ነፃ ነው። እኔ 16 ወር ሆስፒታል ኮሮና ታምሜ 16 ወር ተኝቼ ነበር በኦክሲጅን። ገንዘብ ሁሉ የሌለኝ 500 ከሚያከብሩኝ ሰዎች 500 1000 2000 የለመፍ ኦክሲጅን አጥቼ ተጠቅሜያለሁ። ገንዘብ የሌለኝ ያለቀ ገንዘብ ድሮም ጠፍቶ ነበር። ታምሜ በተኛውበት መጣና የሆነ ቦታ እንሄዳለን አለኝ። እኔ ተኝቼ ሁልጊዜ ሐኪም አያድነኝም እግዚአብሔር ቤት ነው የሚያድነኝ ይላል ሁሌ። ዝም ብለን ብድግ ብለን መጣን። ቸርች ይዞ ይመጣ። በቃ አንድ ዓመት ከስድስት ወር ነው በአልጋ ላይ የዋለው። ኦክሲጅኑ መሄድ አለበት ወይ ስጥለ ነው የምንሄድ ስለው ጊዜ ነው የምንሄድ አለ። በኦክሲጅን ብቻ ነበር የሚንቀሳቀሰው፣ በንግድ ነበር የሚተዳደረው። ኮቪድ እንደመጣ በቃ ስራ ሁሉ ተሰነካከለበት።
ልታረጋት ፈልጋ አበላሽዋለሁ። ግሮ ልታበላሽው ተመልከቱ። ሶስት ቦታ ፍላሳ። ስለዚህም በጀርመን የምትገኙ ይህን በመንፈስ ቅዱስ ቅባትና ኃይል የሆነውን መንፈሳዊ አገልግሎት የምትናፍቁ ቅዱሳን በዛው ሀገር የጊዜ አቆጣጠር መሰረት እሁድ ኦገስት 21 11 ኤኤም ላይ ፍራንክፈርት አማየን ሃውስ ዴር ዩገንድ አዳራሽ ውስጥ በመገኘት ለዘመናት በናፍቆት ስትጠባበቁት የነበረውን ይህን ልዩ መንፈሳዊ አገልግሎት ይካፈሉ። ለተጨማሪ መረጃ ቀጥሎ የተጠቀሰውን የዋትስአፕ አድራሻችንን በመጠቀም አስፈላጊውን መረጃ ሁሉ ማግኘት ይችላሉ። +971 563 480 860 እንዲሁም ለተጨማሪ መረጃ ለዚሁ ፕሮግራም ያዘጋጀንላችሁን የውጭ ሀገር የስልክ ቁጥሮች ይጠቀሙ። ጀርመን +491 521 359 4499 ኖርዌይ +47 483 54 835 ስለ ፕሮግራሙ ያላችሁን ማንኛውንም አይነት መረጃ እነዚህን ስልክ ቁጥሮች በመጠቀም መጠየቅ ይችላሉ። እንዲሁም በሶሻል ሚዲያ ፕላትፎርሞቻችን ላይ የቦታውን ትክክለኛ የጂፒኤስ አድራሻ በዲስክሪፕሽን ሴክሽን ላይ እናስቀምጣለን። ከቀባቱ ፍረት የተነሳ ቀንበር ይሰበራል። Anointing TV